ሰውታችሁ ፍቅራችሁን ለመግለጥ በዚህ ቦታ የተገኛችሁ ወገኖቻችን እንደምንዋላችሁ። በመጀመሪያ ደረጃ ላለባበሴ እይታ እንድትነፍጉት በእግዚአብሔር ስም ጠይቃለሁ። ምክንያቱም ያለባበስ ለቤተክርስቲያን ብቻ ሳይሆን ለጋሽ ውብሸትም አይመጥን። እሳቸው ካባለባሽ ናቸው። እኔ የመጣሁት ጋሽ ውብሸት የኦርቶዶክስ ተዋህዶ ቤተክርስቲያን አማኝ ስለሆነ አይደለም፣ ሰውና ኢትዮጵያዊ ስለሆነ ነው። ሙስሊም ቢሆን መጣ ነበር፣ ፕሮቴስታንት ቢሆን መጣ ነበር፣ ካቶሊክ ቢሆን መጣ ነበር። እኔ በትክክል ስላከሰሩ እንግዲህ የሆና እምነት ቢኖራቸው መጣ ነበር። ስለዚህ አለባበስ ምን አይነት ነው ብላችሁ ቅሬታ እንዳይሰማችሁ በጣም ይቅርታ እጠይቃለሁ በእግዚአብሔር ስም። አገር ብዙ ጊዜ ፖለቲከኞች የህዝባቸው አንጀት ለመብላት የሚናገሩት አንቃላለች። ሀገር የሚገነባው በህዝብ ነው የሚባል እኔ ብዙ ጊዜ የማይጠማኝ ንግግር አለ። እኔ ሀገር በህዝብ ይፈርሳል የሚገነባል ብዬ አስብ ያለው ሀገር ለማፍረስ ቦምብ ነው ከናታቸው ማይጸን ይወጡ መጥፎ ሰዎች አሉ። ሀገር ለመገንባት ደግሞ ሰው ሆኖ ከናታቸው ማይጸን ይወጣል። እንደነጋሽ ውብሸት አይነት ለራሳቸውም ለሀገራቸውም ኑረው ብዙ ሰው ለቁም ነገር አንቀተው እንዲህ በመልካም የምንሸኛቸው ሰዎች አሉ። መጽሐፍ ቅዱስ ሰዎች ሁለት ጊዜ ይኖራሉ ይላል። ይሄ ሁለት ጊዜ መኖር ለእንስሳት አልተሰጠም፣ ለአራዊት አልተሰጠም፣ ለእንቁላዝናዝ አልተሰጠም፣ ለአንበሳ ለነብር አልተሰጠም፣ ለፓፓያ ለአቮካዶ አልተሰጠም፣ ለሚካኤል ለገብርኤልም አልተሰጠም። ሞት እና ህይወት፣ መቃብር እና ትንሳኤ የሚባሉ ጫፍና ጫፍ ድንበር ያላቸው ሁለት ህይወቶች አሉ። ህይወታችን ሞታችን በሞት ይተካል፣ ሞታችን በህይወት ይተካል፣ መቃብራችን በትንሳኤ ይተካል። ይሄ የሚታየው ግዙፍና ጥላቻና ፍቅር፣ ይቅርታና ቂም፣ ማግኘትና ማጣት፣ በሽታና ጤንነት፣ ስልጣን ሹመትና ሽረት የሚፈራረቅበት ለደስታውም ሆነ ለሐዘኑ መነሻና መሰረት የሌለው እንደ ጤዛ የሚተን ዓለም ያልፋል። ክረምትና በጋ፣ ሌሊትና ቀን ያልፋል። በሰማይ የምንጠብቀው መንግስት መብራትና ውሃ የማይፈራረቅበት፣ ሰዎች የማይነግሱበት፣ ሰዎች በፖለቲካ ያመላካታቸው በመልካቸው በእውቀታቸው የማይፈረጁበት፣ ቢረዝሙ ቢያጥሩ የማይለኩበት፣ ሁሉ እኩል የሚሆንበት የነጻነት መንግስት በሰማይ ይጠብቀናል። ስለዚህ ውስጥ ያላችሁ ወገኖቻችን ጥሩት የምለው ነው፣ ነፍስና ስጋዬን አሳረቀ በምድራዊ ሀገርና በሰማይ ሀገር መካከል ድልድይ የዘረጋ መሰላል ያቆመ ሰው ነው። እንደሰው ተፈጥረን እንደንስሳ እንደምንኖር በእግዚአብሔር ስም እንጠይቃለን። በተሰማራችሁበት የሥራ መስ እግዚአብሔር ሰው እንጠልና ነው የማምነው ሶስት ነገር ሲያደርግ ነው። ከላይ እግዚአብሔር ሲፈራ፣ ከጎን ሰውን ሲያፍር፣ ከውስጥ ሕሊናውን ሲያዳምጥ ነው። ከላይ እግዚአብሔር ካልፈራ፣ ከጎን ሰውን ካላፈረ፣ ከውስጥ ሕሊናውን ካላዳመጠ በሰው አምሳል የተፈጠረ አውሬ ነው። ስለዚህ ነጋሽ ውብሸት አይነት ሰዎች
ለምድሩ እንደቀመን በየጊዜው ጣል ለማደርጋቸው ሰዎች አሉ። መቼም ማንዱ ጎላየ 10 ኪሎ አይጨመርም። ትንሽ ትንሽ ጣል ነው የሚጨመረው። ቀመራት ዘው ጥቅስ ናቸው። ዓለምን ለመለወጥ ዓለምን ለመቀየር እንደ ታማቀቀን እንደማ ለመድፈት እንደ ጠላም ባልጣን ለማጣፈ በተፈጠረ በፍልስፍና በስነ ጽሁፍ በስነ ጥበብ በፖለቲካ በሁሉም መልስ ዓለምን የለወጡ ጥቅሶች ናቸው። እነዚህ ኑረው ይሞታሉ፣ ሞተው ይኖራሉ። አንዳንድ ሰዎች ደግሞ እድል አልቀበራቸው ደግሞ ተንቀሳቃሽ ሰዎች አሉ። ቤተሰብ ያልቀበራቸው እድል ያልቀበራቸው ለድር ድር ስለተፈለ አንድ ብሎ የሚቆጥራቸው ውድ መኪና ስለገዙ ቤት ስለገነቡ ሱቅ ስለነበሩ መሞታቸው ሳይታወቅለት የሞቱ ሰዎች አሉ። እንደሰው ተፈጠ እንደዚህ ሰው የሚኖሩ የተፈጠረበት አላ ጠፋቸው። ስለዚህ ወገኖቻችን እግዚአብሔር የሚፈልገው ሰዎች ስጋቸውን እንዲበድሉ አይደለም፣ ነፍስና ስጋቸውን እንዳሳርቁ ነው። ማመጋችሁ ብቻ ቀማምናቸው ለምድሩት ነው። ሰሞኑን ብዙ አርቲስቶች አሰሰቁ ሰማ ነበረ። ለዚያ በጣኝስ ነው ለዚያ በጣኝስ ነው። ብዙ ሰዎች ደግሞ እንደ አሰሰ ለማየሰ በየቦታው እኮ እንዲሁ ሌላ ቦታ ደግሞ የተቀበሩ ሰዎች እኮ አሉ። ይሄን ጉዳ ደረሰብኝ እሱ ነው የሚባሉ ሰዎች እኮ አሉ። እስማማ ማታችን ስለምናሳምረው እኛ እንጂ እሳቸው ጋሽ ወጀን መልካም ሰው ናቸው። እንደሳቸው ደግሞ የየቦታው አሉ፣ ክፉ ሰዎች አሉ፣ አረመኔ ሰዎች አሉ። እነዛ ሰዎች ሲሞቱ ለምድሩት የጽዳት ዘመቻ ይመስለኛል። ምድሪቱ ፈጣዳት ነው እግዚአብሔር በያስባል። እንደ መጋሹ ሙሴት አይነት ደሞ ሲሞቱ ቀደም እንዳልኳችሁ ይሄ በሞትና በህይወት መካከለ የተወሰነ የድሜ ክልል ነው። ድርሻቸውን ተወጥቷል። የሚያስለቅስ ነገር የሚያስከፋ ነገር የለም። እውነቱን ለመናገር እንደ ቦምብ በየውስጣችን የተጠመደ አንድ ቀን የሚፈነዳ አሸባሪው ሳይሆን ተፈጥሮ የሚያፈነዳ ሞት የሚባል ቦምብ አለ። መቼም የሚፈነዳ የምናውቀው ነገር የለም። በእርግጠኝነት በእያንዳንዳችሁ ተጠምዷል። ከማጥከመው ፈንዳት በፊት ማንተኛው ግን ንስሐ መግባት ነው፣ መታረቅ ነው፣ መዋደድ ነው፣ እግዚአብሔር ጋር መገናኘት ነው። ሞት እንዳምር ህይወት እንዲጣፍጥ ትንሣኤን ትንሣኤያችን የህይወት እንዲሆን መቃብር እንዲጠለም መቃብሩን ገለባ አድርግልህ የሚባለው ንስሐ ገብቶ ሲሞት ነው። ሰው ንስሐ ሳይገባ ከነቂሙ ከነበቀሉ ከነጥላቸው ከተቀበረበት አፈር ከተጫነው ድንጋይ የተሻለ ህይወት የለውም ማለት ነው። ስለዚህ ባለቤቱ ሲናገር አነ ውእቱ ትንሣኤ ወህይወት ዘአምን ብየመኑ ሞተ የሀዩ እኔ ትንሣኤና ህይወት ነኝ። ትንሣኤ የነገሥታቱ ንጉሥ የጌቶቹ ጌታ የኢየሱስ ክርስቶስ ሕያው ስም ነው። ህይወት ስሙ ነው። ስሙ እንዲዋሃደን ህይወቱ ከእኛ ጋር እንዲገናኝ በሰማይ ሌላ ሀገር አለንና ያኛዋን ሀገር ለመውረስ ግን ይችኛዋን ሀገር መንከባከብ ያስፈልጋል። ጋሽ ውብሸት የሀገር ፍቅራቸው እጅግ የመጠቀ የረጠቀ ነበረ። ንግግራቸው ሁሉ አመራረሳቸው ሁሉ ለሀገራቸው የኖሩ ሰው ናቸው። እዚህ ውስጥ ያላችሁ በተለያየ ፖለቲካ፣ በተለያየ ኑሮ፣ በተለያየ እውቀት፣ በተለያየ አስተሳሰብ ውስጥ ያላችሁ ይህን ሁሉ ልዩነት አንድ አድርጎ የምናስርበት ኢትዮጵያዊ የሚባል ታልማዝ የጠነከረ ገመድ ያሰረን ሰዎች ሁሉ ሀገራችንን ተግባብተን ተደማምጠን ተስማምተን ተቻችለን እንድናተርፋትና አሟሟታችን እንድናሳምር በእግዚአብሔር ስም ጠይቃለሁ። ከዚህ በላይ ብናገር በእውነቱ 9 ሰዓት ብዙ ስለሚደርስብን በቅቶኛል። በግድ ተጠልቼ ተጠንጥዬ የተናገርኩት አሁን በድጋሜ ላለባበሴ እይታ ነፈጉት ለንግግሩ ጆሯችሁን ስጡት። እንደምን አላችሁ? በዛሬው ዕለት ከተማችን ሀገራችን በጣም ትልቅ ታላቅ ሰው አጣለች። በዚህም የጋሽ ውብሸትን ህልፈት የከተማ አስተዳደሩ ሲሰማ ከፍተኛ የሆነ ድንጋጤም ተሰምቶታል። ጋሽ ውብሸት ለአዲስ አበባችን እድገት እና እዚህ ደረጃ እንድትደርስ ብሎም ለሀገራችን ከፍተኛ የሆነ ፍቅር የነበራቸው የሰሩትን ፈርጀ ብዙ ስራዎች በዚህ ደቂቃ በእኔ አንደበት ተነግሮ የማያልቅ አዲስ አበባም ሆነች ሀገር ታሪክ የማይረሳው ትልቅ ባለውለታ ናቸው። ዛሬ ፌደራል መንግስትም ይሆን የከተማ አስተዳደሩ ሌሎች የግል ድርጅቶችም ቢሆን የሚሰሯቸው ስራዎች ከበርካታ 10 ዓመታት በፊት ጋሽ ውብሸት የጠነሰሳቸው ያፈለቃቸው የቢዝነስም ሆኖ
ሀገራዊ አጀንዳዎች ናቸው። ጋሽ ውብሸት ገና በለጋ እድሜው የለውጥ ሰው እንደነበረ ለሀገሩ ከፍታና ለእድገትና በእጅጉ የሚታክር ፈርጀ ብዙ እውቀት ያለው ሰው ነው። ይህን አርቲስቶች፣ የኪነ ጥበብ ባለሙያዎች፣ ፖለቲከኞችና ሁሉም የቢዝነስ ሰዎች የሚያውቁት ነው። የከተማ አስተዳደራችንም ይህን በእጅጉ ይገነዘባል። ጋሽ ውብሸት ዘር ቀለም የማይለየው ለወጣበት አካባቢ ብቻ የማያተኩር የትኛውም የሀገሪቱ ጫፍ ያሉ ኢትዮጵያውያን በሙሉ በአንድነት የሚያይና ሳይመጣጠሉ እጅና ጓንቱ ነው። ዘመን ተሻጋሪ ስራዎችን በመስራት እንዲንቀሳቀሱ አበክሮ የሚመክር ታላቅ ባለውለታ ነው። ከትንሽ ሰው ጋር ትንሽ ሆኖ ከትልቆችም ጋር ትልቅ ሆኖ ደሃም ሀብታምም ሳይል ለተቸገረም በችግሩ ደስታ ላለውም ሰው በደስታው የሚገኝ በአጭር አነጋገር ሁለንተናዊ የሆነ ታላቅ ዜጋ ሀገራችን አዲስ አበባችን አፍታለች። አፍርቶ እንደ ማንኛውም ሰው አልፏል። በዚህ አስተዳደራችንም ሆነ ወዳጅ ዘመዶቻቸው ልጆቻቸው ይጽናናሉ። ፈጣሪ በገነት ነፍሳቸውን ያስቀምጥልን። በዚህ አጋጣሚ የከተማ አስተዳደሩ የተሰማው ሀዘን ልባዊና ከፍተኛ መሆኑን ለመግለጽ ፈልጋለሁ። እግዚአብሔር ያጽናን። አመሰግናለሁ። ኢትዮ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።